السلام عليكم ورحمة الله وبركاته أموتو بيسوي سلام ناتشو اندين ناتشو سراطينا هلو سلام هلو ملكم الحمد لله كنيغا هلو سلام هلو ملكم باي الله تشبت كدار اسكدار باي يسد تلم لالاتو يا الله سلام ان ازدتو هلو اي لياتو أموتو بنتي فيديو زاري غنا ميتا سبسكرايب تاك ومارك لايك تاك ومارك دول ملكتونا تاك ومارك بيسبونو በሰቦናችሁ እስከ ዛሬ የምትከታተሉ ከልብ አመሰግናችኋለሁ። እና ዛሬ አዲስ ወሬ ይዤላችሁ መጥቻለሁ። በጣም የሚገርም ወሬ በሁላችንም ላይ ደርሶን ይሆናል። ያው ትንሽ ፈታ እንበልና እና በጣም ያናደል ግን ምንም ፈታ ያላል። በጣም ያናደል እናቴቱን በጣም ተናድጃለሁ። ከዚህም በፊት በኔ ላይም የነበረ ነገር ነበር። እና አንድ ጓደኛዬ ነገር ነው እና ሁላችንም ላይ ያለ ነገር ነው። በጣም ያሳዝናል እንደዚህ አይነት ነገር ያው በሁላችንም ላይ ያጋጥማል አንዳንዴ። ምንድነው ትሉም እንደ ነገር እና በዚህ ነገር ግን ሐሳባችሁን ታች ጽፉለት ለልጅቷ ማለት ነው። ሐሳባችሁን ጻፉለት። ጓደኛ አይነት እዚህ ነው የምትኖረው እና እዚህ ዱባይ ነው የምትኖረው። እዚህ ቅርብ ነው እኛ ጋር ማለት ነው ላይ እና ምንድነው ብትሉ አንደማት ከታወቀች ማለት ነው። እስከዚህ ያወራሉ። በጣም ነው የምትወደው። በጣም ከልክ በላይ ትወደዋለች፣ ይወዳታል። እና እዛ ኢትዮጵያ ደግሞ ይተዋወቃሉ። ድሮ እዚህ ከመምጣቷ በፊት ማለት ነው ይተዋወቃሉ። አሁን 3 አመት ሆኗል። አንድ አመት ነው መቀራት። 3 አመት ሰርታለች ጓደኛዬ ናት። እና በጣም የምትወደው ፍቅረኛ ሆኗል። መጀመሪያ ያው ደብቆ ዝም ብሎ እያወሩ ያው ትንሽ ከቆዩ በኋላ አንድ አመት ሊሞላ ትንሽ ሲቀረው ባለፈው ማለት ነው 2-3 ወር ይሆናል ለቤተሰቦቿ ነገረች። እነሱ ደብቆን መሩት ማለት ቤተሰብ አልታወቀም ገና ኒካ አልታሰረም ገና ነው። ግን ያው ተፈቃቅሯሉ ማለት ነው። አፍቅሯሉ። በጣም ነው የሚዋደዱ። ሁሌ ማውራት ነው በቃ። ከስራ መልስ እሱ ማውራት ነው፣ ስራ ነው እሱ ማውራት ነው፣ እንቅልፍ ነው እሱ ማውራት ነው። ነበር ባይሰበር ከዛ እና ባለፈው ለቤተሰቦቿ ስትነግር እና በጣም አሳዝናል። በጣም አሳዝናል። በበኩሌ በጣም አዝኛለሁ ጓደኛዬ። እና በነገራችን ላይ እናቴ ትኑር የምር ነው፣ እውነት እኮ ነው። ይሄ ያለ ነገር ነው ወላሂ። እና ቤተሰቦቿ ከለከሏት፣ አይቻልም። ያው እኛ ጋር በተለይ እዛ ገጠራማ አካባቢ ሀላባ እኛ ጋር ማለት ነው ትንሽ ዝምድና የሆነች ከጎሳ የሚሆን እንደዚህ ትንሽ ዝምድና ካለ አይፈቅዱም። ሽማግሌዎቹ አይሰጡም፣ ትዳር እንድትሆኝ አይሰጡም። ይህ ነገር ያለ ነው በእኔ ላይ የደረሰኝ ነገር አለ። እና ልጅቷ በቃ ያው እውነት እነሱ ዝምድና እንዳላቸው አያውቁም። ግን ያን ያህል ዝምድና አይደለም፣ ትንሽ ዝምድና የሆነ በአባት በአክስ ምንድን ነው በአባት በቅድመ ሀያት ውስጥ ነው እንትን ትንሽ ዝምድና አላቸው። እና እኛ ሀገር ደግሞ ሽማግሌ አይሰጣም እንደዚህ አይነት ትንሽ ዝምድና ካለ ትንሽ ካለች እንኳን አይሰጣም። እና ልበላችሁ በጣም አፍቅራ ወዳው ነበርና ከዛ ባለፈው ያው ሁሉም ነገር አስረዳች ለቤተሰብ። ኒካም ሊታሰር ልጁ ስላለ ያው ኒካም ለማሰር ስለተመካከሩ በቃ ካሁን በኋላማ ያው ኒካም መታሰር አለበት ተባብለው ወጅር እና ቤተሰቦችን አሳወቁ። ከዛ ቤተሰቡ አከነአነ ይህ እኮ ዘመድ ነው፣ ነገ በሰው ፊት በሽማግሌ ፊት ከሚትወጪ ከአሁኑኑ ይቅርብሽ አላት አባቷ። በጣም አሳዝና። እውነት አያስቅም? ያው የሚያስቀኝ የራሴ ታሪክ ስላለ ነው ከዚህም በፊት እና ይቅርብሽ፣ ይህ ነገር አይሆንም፣ በፍጹም የማይሆን ነገር ነው አላት። የማይሆን ነገር ነው። ዘመድ እኮ ነው፣ ከሌ ልጅ እኮ ዘመድ እኮ ነው። እንዴት ያለሽ ይካይታሰር ሊያገባ ነው አፍቅሬው ነው ምናምን እንዴት ያለሽ ይህ እኮ ዘመድሽ ነው አላት። ልጅቷ በጣም ደነገጠች፣ በጣም ደነገጠች። የመዳሞችን ስራ እየሰራች በዛ ላይ ስራዋንም እሱ ማውራቱንም ስንት ነገር ችላ እስከ አመት ያወራችውን ልጅ እንቅልፍ እንዲህ ያደረጋት እንቅልፏን ትታላሱ ጊዜና ቦታ ለሱ ሰጥታ ስታወራ ስትነጅን ነብራ እና በጣም ያሳዝናል። ብቻ ያሳዝናል በጣም በበኩሌ በጣም አዝኛለሁ። እሷም በጣም አዝናለች እና ወላሂ በጣም አሳዝናል።
እና በፍጹም ማይቻል ነገር ነው አለ አባቷ። በጣም እንደነገጠች የተወሰነ ብርም እስከ 40,000 ምናምን ይሆናል ሊካለች ሁለቱም ነው የምታውቁት ማለት ነው እና ሁለቱ ነው የሚያውቁት፣ ማንም አያውቅም ነበር። እስከዚህ የላካችሁ ብር አለ እስከ 40,000 ሊካለች። በቃ ግራ ነው ተጋባችሁ እና በጣም ግራ ነው ተጋባችሁ ማለት ነው እና በጣም ግራ ነው ተጋባችሁ ማለት ነው። በጣም ግራ ያጋባል ወላሂ፣ እንዲህ አይነት ነገር ሲያጋጥም በጣም እና ልጁ በጣም አዘና ታሟል። እንደው ስንት እስከ 15 ድረስ ከቤት አልወጣም አሉ። በቃ አይሰጠም፣ ተከለከለ። ያኔ በፍጹም የማይን ነው አለ። አይ ይሆናል ብለሽ ወይ ስንገስ ዝም ብለሽ ጠለፋ ምንድን ነው የሚባለው፣ ዝም ብለሽ ያው ዝም ብሎ ማግባት አለ አይደለም። ብዙ ሰዎች ተቀጣጥሮ ዝም ብሎ ትዳር ይሆናል አይደል? እንደዛ ያው ተጠልፈሽ ዝም ብለሽ ቢታገቢው እንኳን ያይናንክ አሉ። ያይናንክ ማለት ባህላዊኛ ነው። ያው በአማርኛ ምንደሆነ ብቻ እንጃ። በቃ ያኔ ከቤተሰብ ያለ ቤተሰብ ፍቃድ ካገባች ያይና ማለት በአማርኛ ብቻ እንጃ እና እንትን ማለት ነው። በመጥፎም በደጎም ሄዶ አያያትም። የቤተሰቦቿ አበደን አያያትም። ብትሞቱ እንኳን አይሄዱም። ያይናንክ ማለት የሆነ ሰድቦ ሽማግሌ እንትን የሚያደርግ ነገር አለ። ወደዚህ እሷም እንዳትመጣ እነሱ ወደዛ እንዳይሄዱ በቃ በፍጹም ከእናት ትእዛዝ ውጭ ነች፣ ያለኛ ፍቃድ ነው የተራመደችው ብሎ እንትን የሚያደርጉ ነገር አለ። በእኛ ሴራ ማለት ነው፣ ባላቦች ውስጥ ያ ነገር እንደዚህ ነው አለ። ቁርጥ ነው ያ ነገር፣ በቃ ቁርጥ ነው። ያይናንክ ማለት ደግሞ ስንት ጎጎት ተነስቶ ነው፣ ስንት ሽማግሌ ብዙ ነው ተነስቶ ነው ይህን ነገር እንትን የሚያደርገው በሰው ፊት። በሽማግሌ ፊት ለፊት ደግሞ መቅረቡን በጣም ከባድ ነው እና ያው በጣም አዘነች። ያው አሁን አልሐምዱሊላህ ምንም መቶንም ስራዋን እየሰራች ነው እና በጣም አሳዝናል። እንደዚህ አይነት ነገር ገጥሟችሁ ያውቃል? እስኪ አስተያየታችሁን ቢያንስ በኮሜንት ስጧትና ያው ቢያንስ ሚያዝናና አሪፍ አሪፍ አስተያየት እስቲ ስጧት ይላችኋለሁ። የኔ አስተያየት ያው ከቤተሰብ ያለ ቤተሰብ ፍቃድ አትሁኝ ነው ምላት። ያው ቤተሰብ ያለሽን ነገር እሺ ባይ ነው ምላት። ቤተሰብ ያው ዘመድ ነው የማይፈቀድ ነገር ነው አይቻልም ካለ ያው ከቤተሰብ ደግሞ አይ እኔ መፍትሄ ነኝ ብዬ አንድ ነገር ቢሆን ነገ በክፉም በደጉ የሚደርሰኝ ቤተሰቤ ነው፣ ያ ነገር ይቆማል እዛ እና የቤተሰብሽን ትዳዝ መቀበል አለብሽ አልኳት። የሚገርማችሁ እኔ ራሱ ከዚህም በፊት እዚህ ከመምጣት በፊት ማለት ነው አራት ዓመት ሰርቼ ሄጄ ነበር ያው ኢትዮጵያ ማለት ነው። ተመልሼ ሲመጣ ያው የተለያዩ ብዙ ትዳር ነው የሚፈልጉኝ ሰዎች ነበሩ። ያው እኔ ትዳር አላማ የለኝም በነገራችን ላይ፣ ያው የተወሰነች መጥቼ መስራት ነበር አላማ ያለኝ እና አንድ ነበረ በጣም ያወደዋለሁ፣ በጣም ደስ የሚል አስተሳሰብ ያለ የሚሰራ ታታሪ የሆነ የስራ በጣም በቃ አሪፍ ሰው ነበረ። መጣ አንዴ በቃ በጣም የሚወደው የሚታወቅ ነው ደግሞ እኛ ብዙም ሩቅ አይደለም፣ የተወሰነች ያው አንድ 20 ደቂቃ 30 ደቂቃ መንገድ ነው የነሱ ቤት። ያው የሚታወቅ ሰው ነው፣ ታዋቂ ሰው ነው ያው እኛ ሰፈር ማለት ነው። እና ነበረ ያ ደግሞ በቃ ስደቱ የራሱ ቢቀርብ እያሰብኩ በቃ ለምን በጣም አሪፍ ሰው ስለሆነ በቃ በጣም ታታሪ ቀጥቅጦ የሚሰራ በቃ የሆነ በቃ መስተዳደር የሚችል ጥሩ ሰው ነበር። ፍቅሩም እንደዛ ወደድኩት። ከዛ ላይ እናቴ ነገርኩት፣ ያው ኒካ ይተሰር እና ሊያገባ ነው የከሌን ብዬ ማለት ነው። ሲነግራት ዋካ ያኔ እናቴ ይህ ነገር አይሆንም፣ ይህ እኮ ዘመድ ነው። የከሌ ልጅ እኮ በአባትሽ በኩል እኮ የአባትሽ አባትና የእሱ አባት እኮ እንዲህ እኮ ናቸው፣ ዝምድና እኮ አለ። አይሆንም፣ ነገ እኮ አግብተሽ ገና ሽማግሌ ተነስቶ ከሚያለያዩሽ ቢቀርሽ ይሻላል አለችኝ እናቴ ማለት ነው። በጣም ደነገጥኩን። ያው ምንም ማድረግ አልችልም። ድሮም ያው ስደት መምጣት አላማ ነበረኝ፣ ያው መመለስ ማለት ነው። በቃ በሆነ ነገር ተናድጄ ያው በሱ ቁርጥ እንትን አስቤበት ነበር በቃ ከዛ አልተሳካም። ቀረ ሊበላችሁ እንደዚህ አይነት ነገር የሁላችሁም ላይ ሊደርስ ይችላል። ያው እስኪ አስተያየታችሁን ጠቅ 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 አድርጉ። ተነባዋለች።